ቀጥሎ የማሰማችሁን ቪዲዮ በፈጣሪ ስም ሼር አድርጉት። ሰላም ኢትዮጵያ ሕዝብ፣ እንዴት ናችሁ? መስከረም አባተ ይባላል። ተወልጄ ያደኩት አዲስ ከተማ ሰቆጣ ቦታ የሚባል ቦታ ነው። አሁን ወደ እናንተ የመጣሁት መቅደስ አባተ እህቴን ማለት ነው አስፈልጌ ነው። ምፋችሁ ከዛሬ 23 ዓመት በፊት ነው። ትምህርት ኑር ማጠርታ እጅጋ አፍሽ ቤዷ የሚባል አካባቢ ሄዳ ትመጣ ነበር። ትጠይቀን ነበር። የሆነ ጊዜ እናቴ ወለደች እና እናቴን አርሳት ጠፋች። ድምጿንም አልሰማንም እናቆም ካልሆ ለምትንጠብቅ ስልክንም አልደወለችም። በዛው ቀረ። የኢትዮጵያ መማጸናችሁ ግን መቅደስ አባተ እንድታገናኙ እና ሼር እንድታረጉ ይጠይቃለሁ። መቅደስ አባተ አንቺም ይህን ቪዲዮ የምታይ ከሆነ በህይወት ካለሽ እህትሽ መስከረም አባተ በጣም ናፍቅሽ፣ በጣም ነው የምትወድሽ እና በጣም ነው የምወድሽ። የኔ ታላቅ እህት ካለሽበት ቦታ አለው በይ፣ በማስቀበስ ቁጥር ደውይልኝ። የኢትዮጵያ ህዝብ ይህ ቪዲዮ መቅደስ አባተ ጋር እንዲደርስ ላይክ ሼር አድርጊ። ከእህቴ ከመቅደስ አባተ ጋር አገናኙ። በጣም ነው የማመሰግነው።